ዛሬ ጧት ሰማዩ ላይ ምልክት አይቻለሁ። የመብረቅ ወፍ። ለምን ማደን ትፈልጊያለሽ? ብዙም ስለማንቆ ያብሰ ያንፈልግ ሁሉም እንደማልችል ስለማያስብ። ቆይ ግን ማደን እንደዚህ ከፈራሽ ለምን ድብታ ተመለሽ? እሺ አንተ ካልመጣ ብቻ ይነጋል። ስሚኝ፣ የሚያደንሽን ነገር ማደን አለብሽ። በጣም ትልቅ ነው። ደመስኪ ለብሰ ይታየም ነበር። እሺ በቃ ካለን ያገኝ ተመልሰን መውጣት አለብን። ምን እንደሆነ አላቅም። እንደዚህ አይነት አይቻላቅም። አሁን አንበሳውን የግድ ታገኛለሽ። አቃለሁ።